አጣጣታ አው ወረም አጣጣት ቀኔ መጣች እግዚአብሔር እሱ ዝም ብሎ ይጋት ነው ነይ ሽባከ ቀበቶ አስራሃል መንጃ ፍቃድስ አሳድሳሃል እና እንዴት ነው ትርፍስ ጭነሃል ብታጠፋም እቀጣሃለሁ ባታጠፋም እቀጣሃለሁ ታደቅቅሉን እኔ በምመራለሁ ዋው ትራፊክ ዋው ዋው እንደዚህ ገርጥቼ ተቆመ ፖል ጋር እንድጋጭ ያደረገ ነገር ምን ይሆን አንዲስ ጓደኛዬ ፍቅረኛ ያደረገላትን ቀለበት እያሳየች ነበር እኔም እንኳን ደስ ያለሽ ይያልኳት ባለውበት ሰዓት እንደጋጣሚ ስልኬ ጠራ እንደምታስብ ምንድነው ያላችሁ ነገር አዎ በቃ ተቆም የሚያጋጭ አጋጣሚ ስለ ተፈጠረ በቃ ወደ ቤቴ ልሄድ አልኩኝና አንድ የራይድ መኪና ጠራ ሄሎ ወይ ሞታ ኡሽ በእግሬ እየሄድኩ ሳለሁ ደግሞ ካንዷ ጋር ተጋጨሁ ታዲያ የዚሁ ችግር ምክንያት የስልክ ነበር። ስራ ታዲያ ጥሩ ነው አረት ያድሮስ አይደለም እጂ ምንድነው ምን ነው ጋሽ ምን ነው አምሮ ምን ነው ምንድነው ያቀለም ምንድነው ያቀ እነት የነው ነው እኮ እንጨት ቤት የነበርኩ ግዜ ቀን እዚህ ደብቃለሁ አሁን ደግሞ የተወሰጀ ልደብቅሽ አምሮ ምንድነው የምትሰሩት ይሄ ነገር እንዴ እንዴ ነው ነው ጋሽ እኮ አብስትራክት እኮ ነው ምን ክራክት አብስትራክት ማለት ስዕል ነው እንጨት ቤቱ እንዴት እንደተዘጋ ለምን እንደተዘጋ የሚያሳይ አጭር ታሪክ ነው እነተ ነው ዝሬ ባብስትራክት በቃ ታሪካቹ የማንም ለባ ታሪክ በኔ ቀለም ነው የሚጻፈው ነው ቴድሮስ ናም ይሄ ነው አንቀ ጫማም ግድ የለም ቆይ ግድ የለም ሽባከ ቀበቶ አስራሃል መንጃ ፍቃድስ አሳድሳሃል እና እንዴት ነው ትርፍስ ጭነሃል ብታጠፋም እቀጣሃለሁ ባታጠፋም እቀጣሃለሁ ታደቅቅሉን እኔ በምመራለሁ ዋው ትራፊክ ዋው ዋው ትራፊክ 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 ሉሲንሽ ኮኮ ብለሽ ሻይ ቡና ወስደሽ ጋብዘሽ በዳይኖሰር ጠብለሽ አርሰሽ Darling, you are so hot today. Darmilish? Abiet. Zari demo atakuseshal. Ndinno nagaru bakish. You know, you are my sun in the night. Sunlight? አንቺ ሰነት ነካል ሲጠብ ዘርግቶ ትዳል ሲል ነይ እንገት ያዘኝ አበዛበት ዛላስ እንዴት ነው የሚረገዘው? አንዴ እንዴ? አረስማ አይ ማለት እናትና አባት ተኝተው የተኝተው ምን ማለት እንቅልፍ ወስዷቸው? አልጋ ላይ ተኝተው እንቅልፋቸውን? አይ እሺ እ እንተን ይያ ምን ያረጉ? ቆይ ስኪን ያገኘው ይመስለኝ ምን ምን ሲኪንግ እ ሲኪንግ ምንድነው ምን ነው አባ
እሺ ትሸማ ይሄ አምራል በጣም ዋው ነው አደም ስክሪኑን ስታይ ቀየረልሻል ዙሪና ፈገግ በይ እስቲ መጣም አንቺ እኮ በጣም ነው የምታስጠይ ይሄ እኮ ነው ቆንጆ አደረጋሽ ተስተካክሎ ይሆናል ቀና ስትስተካከላ ስክሪኑን በደንብ ይሄው ተስተካከለ ማችን ላይ አሉ ከሚባሉ ቋንቋዎች አንዱ ከባዱ ጀርመንኛ ነው እና አንዱ እዚ ጀርመን ሀገር ወደ 20 ምናምን አመት ቆይቷል እና ጀርመንኛ ምንም ጆሮም ቢቆርጥም የሚሰማው ነገር የለም በዚህ የተማሩት ጓደኞቹ ተማከሩና ለአንድ አመት አንድ ክፍል ውስጥ ካንድ ጀርመናዊ ጋር መቀመጥ አለበት ብለው ወስነው ያስገቡታል ምግብ እዛው መጠጥ እዛው መኝታ እዛው ሁሉ ነገር እዛው በቃ ሆነ ከጀርመን ጋር ለአንድ አመት እንዳይወጣ ማለት ነው ከዛ አንድ አመት ሞላና ከአንድ አመት በኋላ ተሰብስበው በቃ ሄጅ ጓደኛችን ጀርመንኛ ለምዷል ብለው ተሰብስበው ሄደው ልክ በሩን ሲከፍቱት ወዲያውኑ ጀርመኑ ማን ነው አላለም ይሄ ሀበሻ አይደለም ጀርመንኛ አይደለም ጀርመኑ ራሱ አማርኛ ለምዶታል ይለኛል እንዴ ቆይ ንገር ይለኛል ወይ ይለኛል ወይ ቆይ ንፈርድ ባካ natty ይባላል ብዙዎቻችሁ ቲክቶክ ላይ ሲጃጃሉም ታውቁት ሚገርማቹ ከልጅነቱ ጀምሮ ወደ 2000 ዘልጽሏል ሚገርም ሳሊ ነው ዛሬ ደሞ ምን እንዳያዛላቀም ከጧት ጀምሮ እዚቹ ጋር ሲስል ነው ያለው ሎሬት አቤት ምን እየሳሉ ኢትዮጵያዊት ሞናኒዛ ጋይሶች እስቲ ዛሬ አጋጠመኝ ነገር ላሳያችሁ ኤጂቲ ያየው ምናምን ማጅሻናቸውና የዋት ጂንጀርክ ቀዩን ጀርክ ምናምን በጆሮስ ከቶ ምናምን ማውጣት ነውና ያው እጅስት ነው የሚወጥፎ ቀኝ እጅስት ይወጥፋል ከዛ የሆነ ሙቭ ምናምን ያሳይና መልሶ ቀኝ እጁን ጆሮ ላይ አርጎ ያወጣል ማለት ነውና በቃ እንዳለ people excited ሆና ምናምን ከዛ ያው መልሶ እጁስ ከተጣ ያወጣል መልሶ ከልጁ ላይ አስደግፈዋል ከዛ ያወጣል እንዚህ ጋር ደግሞ አጥጣም ያፈታታች ተያዙ ያው እጁ ላይ ተመጥመዋልና እጁ ላይ ወጥፈዋል ከዛ ዌፍ ሰሩ መልሶና በጣም ኮንስትራክሽን የሚሰራው ልጅ የለ? እሱ ዚን ያለውና ፈልጎሽ ነበር አንዴ። ይሃዋ ይቺ መሃቶ እዲያ ነው? አሁን ይኸውልሽ አሁን የባለፈው ውሻ ምን አልሽኝ ወይ አሸጪ ሞይ ያለሽ ነው? አሸጪ ሞይ የባለፈውን ውሻ? ውሻዬ? አዎ ባለፈው ውሻው አሸጪ ሞይ። አረ ተሰስተሃል ስልክ ቁጥር አያተሳሳትኩ ብዙ ነው የሰጠኛው ቻይናዊ ነው ቻይና ነው ይሄ ዲዚ እንተም ይሰሩት መገስራም ያም ይሰሩት የለ
ተሳስተሃል። አይ እኔ አተሳሳ ውሻዋን እኔ ለእርድ ፈልጊያት ነው። ለእርድ? አዎ ለእርድ ፈልጊያት ነው። ዝግጅት አለብኝ ምናምን ብሏል። በስመ አብ ወልደ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወልደ መንፈስ ቅዱስ አሐዱ ጽዮን በቂ ጤና ይሻልሻል ወይስ በቂ አይደል? በቂ ጤና በቂ ጤና አወና ማለም ዝሩ ዳቦል ስንት ነው? አምዝብር ብላለች እቺ ተቀበለኝ ባዴ አዛጋ ኩች በላ ወይኔ አኮረፈች እንዴ እንዴ በላንዴ ዴ በላንዴ ሴ በላንዴ ዴ በላንዴ ዴ ሽከብ ያመረኝ ስወጣ ዘነጭ አይታይ ለማማለል ወዲ ቀረባለች እንዴ እንዴ ዴ በልበካ ዴ በላ ከሩቀ ጫይ ስትመጣ ሰላም ልትል በሙ